ያላችሁ ሰዎች ቤስ ቴኳንዶ ወርልድ ቴኳንዶ ክለብ ስልክ ቁጥር ስልክቱን ይነግራችኋል። ራሱን ያስተዋውቃል። ራሱን ያስተዋውቃችኋል። ቴኳንዶ የሚያስተምረው እኛ የሌጀንድ ዋና ዓላማ ልጁ እግር እንዲያነሳ ብቻ አለ። ጭንቅላትም እንዲኖረው ነው፣ ልብም እንዲኖረው ነው፣ አገሩን እንዲወድ ነው፣ ቤተሰብ እንዲያከብር ነው። የተሻለ እዚህ ጄኔሬሽን መፍጠር ነው እንጂ ሁልጊዜ እሱ ማስተር ሆኖ ሌላ ማስተር መፍጠር አይደለም። ማስተርማ ሞልቷል። እሱ ማስተር ሆኖ ዶክተር መፍጠር፣ እሱ ማስተር ሆኖ ፓይለት፣ የተሻሉ ሰዎችን መፍጠር ነው እኛ ዓላማችን። የሌጀንድ ማርሻል አርት ዓላማ የተሻለ ዜጋ መቅረጽ ነው። ስለዚህ ራሱ ያስተዋውቃቸዋል፣ ስልክ ቁጥር ይነግራቸዋል። ቡራዩና ቡራዩ አካባቢ ነው። አመሰግናለሁ። መሀመድ ከድር እባላለሁ። የሌጀንድ ጄኔራል ሴክሬተሪ ሲሆን በወርልድ ቴኳንዶ ኩኪዮን ሰርድዳን በኢንተርናሽናል ፕሮ ፎርዝዳን ሲሆን የማሰልጠኛ አድራሻዬም ቡራዩ አካባቢ ከመዘጋጃው ወረድ ብሎ ይገኛለሁ። ስልክ ቁጥር 0921766629 0921766629 ቡራዩ አካባቢ ላይ የምትገኙ ሰዎች ያው እንግዲህ ልዝጋ። እሺ፣ እናመሰግናለን አብራችሁ ስለነበራችሁ።